በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው የደገፈን ለቸርነቱ ይህን ቀን ጊዜ የሰጠን አምላካችንና አባታችን ልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋና ምሕረት ዮሐንስ ምዕራፍ 8 ከቁጥር 1 ጀምሮ እስከ ቁጥር 20 ድረስ ተጽፎ የምናገኘውን የወንጌል ክፍል አነበውና እግዚአብሔር በረዳን መጠን በዚህ ቃል ተነስተን ቃሉን እንሰማለን። እግዚአብሔር ጸጋና ምሕረት በነገር ሁሉ ያሳርፈን። ዮሐንስ ምዕራፍ 7 እና ምዕራፍ 8 ምዕራፍ 7ን ስንጀምረው እንደተመለከትነው ጌታ ኢየሱስ ክርስቶስ በአይሁድ ወጥመድ እንደተዘረጋበት ጌታን ለማጥመድና የልባቸውን ለመፈጸም በእርሱ ላይ ያደረጓቸውን ሩጫዎችና በጊዜው የነበረው ሁኔታ የሚያሳዩ የመጽሐፍ ክፍሎች ናቸው። ከዛም ባሻገር የሕይወት እንጀራ የሕይወት ውሃ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እንዲሁ የሕይወት ብርሃን መሆኑን በመግለጥ ብዙዎችን ያስተማረባቸውን ምክሮችና የወንጌል እውነቶች የምናይበት ክፍል ነው። እግዚአብሔር በዚህ ቃል በኩል ዛሬም ወደ ልባችን ሊመጣ በእውነት ከእርሱ እንድንማር እንዲሁ የምናስታውስ ሳይሆን ራሳችንን አይተን የምንሄድ እንድንሆን በነገር ሁሉ ያግዘን። በየአንቀጹ ከፋፍለን እናየዋለን። የመጀመሪያውን አንቀጽ አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁትም ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽስ የለምን አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ ካሁን ጀምሮ ደግመሽ ኃጢአትን አትስሬ አላት ይላል። በዚህ አሁን ባነበብኩት የመጽሐፍ ክፍል ጌታችን ኢየሱስ ክርስቶስ ደብረ ዘይት ተራራ ወዳለበት ወደ ደቡባዊው የእስራኤል ግዛት ለቤተ መቅደሱ ቅርብ ወደሆነው ስፍራ መምጣቱን እናያለን። በደብረ ዘይት ተራራና በቤተ መቅደሱ መካከል ኬብሮን የሚባል ሸለቆ ነው ያለው። እዛና እዚህ መተያየት ይችላል መቅደሱና ጌታ ኢየሱስ ክርስቶስ ይሄንን መልእክት ያስተላለፈበት ወይም ደግሞ ከነዚህ ሰዎች ጋር የተገናኙበት ስፍራ እና ደብረ ዘይት የሚባለው አካባቢ
ናጌታ ኢየሱስ ክርስቶስ ወደ ደብረ ዘይት ሄደ። ማለዳ ደግሞ ወደ መቅደስ ደረሰ። ህዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር ይላል። ጻፎችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴ እንደነዚህ አይነት ሰዎች በድንጋይ ተወግረው እንዲሞቱ ወይም ደግሞ እንዲገደሉ መጽሐፍ ጽፎልናልና አንተ ስለዚህ ምን ትላለህ የሚል ጥያቄ ጠየቁት ነው የሚለው። ጻፎችና ፈሪሳውያን ናቸው ጠያቂዎቹ። በዛ ማህበረሰብ ውስጥ በመንፈሳዊ ሁኔታ የተሻለ ግንዛቤ ያላቸው መጽሐፍ መጥቀስ የሚችሉ ወገኖች ናቸው። ጻፎች ያው ጸሐፊዎች ናቸው። ፈሪሳውያን የሚባሉቱ ከዛ ማህበረሰብ የብሉይ ኪዳን ስርዓትና ትምህርትን በሚገባ በማወቅ በሃይማኖቱ ተጠያቂ መሆን የሚችሉ በመንፈሳዊው ስፍራ በእውቀት ከፍተኛውን ቦታ የሚይዙ ሰዎች ናቸው። እነዚህ ሰዎች አዋቂዎች ናቸው። መጽሐፍ ያውቃሉ፣ ይጠቅሳሉ። ያው ለሚፈልጉት ነገር ነው የሚጠቅሱት፣ ለእግዚአብሔር ሀሳብ አይደለም እንጂ ጥቅሱ የሚያገለግለው ጠቃሾች ናቸው። እና ብዙ ጠቃሾች በምድር ላይ አሉ። ያው መጽሐፍ ቅዱስ በጣም ሰፊና ባህር እንደመሆኑ መጠን ሰው በእግዚአብሔር ዓላማና በእግዚአብሔር ሀሳብ እግዚአብሔርን በመፍራት ካልተገለገለበት ከስፋቱና ከብዙ ነገሮቹ የተነሳ ለሚፈለግ ነገር የሚጨለፍ ወይም የሚቀዳ ወይም የሚጠቀስ ጥቅስ አለው። በጣም ሰፊ ነው፣ ታውቃላችሁ አይደል? መጽሐፍ ቅዱስ ይሄ ብሉይና ሐዲስ ኪዳን ብለን የምንጠራው መጽሐፍ እንኳ እንግዲህ በ1600 ዓመታት ጋፕ ውስጥ የተጻፈ ነው ከሙሴ እስከ ዮሐንስ ድረስ እና መንፈሳዊው ማህበራዊውንም ፖለቲካዊውንም ነገር ሊዳስስ የሚችል በጣም ሰፊ ነገር ያለው መጽሐፍ ነው። እንደ መጽሐፍ ቅዱስ ዘመን የጠገበ በብዙ ጉዳዮች ላይ በጣም እንደው የተጠናቀረ ሀሳብ ያለው መልእክት ያለው ትምህርት ያለው መጽሐፍ የለም በምድር ላይ እና በተለያዩ ሁኔታዎች ላይ ብዙ ነገሮችን ማንሳት የሚያስችል ብዙ ነገር አለ እና በቅንነትና እግዚአብሔርን በመፍራት መጽሐፍ ቅዱስ ካልተነበበ ለጠማማና በክፋት ለሚሄድ ሰው ለጥፋትም ለጥመትም የሚሆን ብዙ ነገር አለ። መጽሐፍ ቅዱስ ባህር ነው እና በተጻፈበት እግዚአብሔር እንደው ባስተላለፈው ቀጥ ባለው ባልተወላገደው ሰዎች ወደ ገዛ ሀሳባቸው ባልጎተቱት መንፈሳዊ መርህ ውስጥ ማደግ እንድንችል እግዚአብሔር ጸጋ ይደግፈን። ምክንያቱም ወጣቱ ጢሞቴዎስን ጳውሎስ ሲመክረው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል ካለው በኋላ ቅዱሳት መጻሕፍት ለምክር፣ ለተግሳጽ፣ ልብን ለማቅናት በጽድቅ ላለው ጎዳና ይጠቅማሉ ነው የሚለው እና ቅዱሳት መጻሕፍት ሰዎችን ለማረቅና ለማቅናት የሚሆን ብዙ ነገር ያላቸው ናቸው እና ከዛ ባሻገር ደግሞ ሁሉም ሊጠቀምበት ይችላል እና አርቲስቱ ሊጠቀምበት ይችላል። ደራሲው፣ ፊልም ደራሲው፣ አለማዊው ሰካራምን ቢሆን አያጣም ጥቅስ፣ ምንም ችግር የለው። መጽሐፉ ብዙ ነው ያለው ሀሳብ እና ከምን አኳያ ተጻፈ፣ ምን መልእክት አለው፣ እግዚአብሔር ለእኔ ያለው ነገር ምንድን ነው ብሎ ሰው በቅንነት ለመማር ካላነበበው እንደ መጽሐፍ ቅዱስ ለፍርድ የሚሆን ነገር ያለው መጽሐፍ ያለ አይመስለኝም። እና እንደ በጣም ታማኝ ሆነን የእኛን ነገር ወደ ጎን አድርገን ከመጽሐፉ እንድንማር እግዚአብሔር ጸጋ ይደግፍ። ትዝ ይለኛል አንድ ሰሞን መጽሐፍቶቹን መጥቀስ አግባብ አይመስለኝም፣ ግን ወጣቱ ሁሉ የተለከፈበት አንድ ነገር ተከስቶ ነበር። ድንገት ማለት ከዚህ ከፕሬስ ነፃነት ጋር ተያይዞ ሰዎች ይሄ ፖርኖግራፊ የሆኑ ብዙ መጽሔቶችን ማሳተም ጀምሮ ነበር። ታስታውሳላችሁ፣ አንዴ በሰላማዊ ሰልፍ የተዘጉ አፍሮዳይት ምናምን የሚባሉ መጽሔቶች ነበሩ እና ሁሉም በቃ አበሻው ሁሉ ሰልጥኖ ነበር ያን ጊዜ። ራቁቱን እየሆነ ፎቶ ይነሳል። በቃ ያው
ይሄ ቆሻሻ ለሆነው ስልጣኔ በጣም ቅርብ ነን። ይገርመኛል። ብዙ በቃ የተሻለው ነገር በቀላሉ አይገባንም፣ ግን ይሄ ቆሻሻው ነገር ቶሎ ነው እኛ ጋር የሚጣበቀው። ይሄ ተራው ነገር በቃ ይሄ ፊልም አክተሩን ተከትሎ የሚመጣው ይሄ ሴሌብሪቲዎቹን ተከትሎ የሚመጣው ነገር ራሳችን ይጣበቅብናል፣ ቶሎ ላያችን ላይ ይረግፋል። እና ሌላውም ነገር እንደዚህ ቢወረን ጥሩ ነበር፣ ተራው ነገር የሚይዘንን ያህል እና ያን ሰሞን በቃ ይሄ ያው ተሰለጠነ እና ብዙ በቃ ጨዋ የሚባሉ መልካም የሚባሉ ሴቶች ሁሉ በቃ ፍጥጥ ብለው ወጡ። ብዙ ሰው በቃ ይሄ ድሮ በሹሹክታ የሚያወራው ሁሉ በፎቶ እያስደገፈ ብዙ ወጣት ትራስጌው ላይ እሱ ነበር የወሻሸቀው። እና በሰላማዊ ሰልፍ በቃ ወጣቱ ተበላሸ፣ ትውልዱ ተመረዘ ተብሎ የተወሰነ ንቅናቄ የተደረገ ፊርማ ምናምን ተሰበሰበ። ከዛ በኋላ እነዛ መጽሔቶች ታገዱ አስታውሳለሁ። ብዙ የሩቅ ዘመን አይደለም ይሄ ታሪክ። እና አንድ የአንዱ መጽሔት አዘጋጅ በመጽሔቶቹ ላይ በደረሰው ተቃውሞ እና ያው የሀገርን ባህልና ሃይማኖት ለመበረዝ የመጣ ውድቀት መሆኑን በመጥቀስ አንድ ሰው ኢንተርቪው ያደርገዋል። እና ምን አለ፣ ምን መጽሐፍ ቅዱስም እኮ ቢሆን የማይገለጥ የተሰወረ የማይታይ የተከደነ የለም ነው የሚለው። ምን እኛ ነን እኮ ዝም ብለን ነገሮች የምንከዳድ ነው እንጂ መጽሐፍ ቅዱስም እኮ ይላል። እና ምንድን ነው አሁን ነውሩ? እኛ ምን እኛ አልፈጠር ነው እግዚአብሔር የፈጠረው አለ። ጥቅሱ አሪፍ አለ። ጥቅስ እኮ ነው፣ አሜን አያሰኝም? ጥቅስ ካለው ምን ችግር አለ? አያችሁ፣ ከቸር ጋር ቸር ነህ ያለው ያለ ምክንያት አይደለም። ከጠማማ ጋር እግዚአብሔርን ጠማማ ማለት ከባድም ቢሆን ግን ካለው ምን ችግር አለ? እና እግዚአብሔር ለቅኖች ለሚፈልጉት በቅንነት ለሚሹት እንደ እግዚአብሔር ቅርብ የለም። እግዚአብሔር ከስትንፋሳችን ይልቅ ቅርብ ነው። ግን በተንኮል ከሆነ በጥመት ከሆነ በአመፃ ከሆነ ግን እንደ እግዚአብሔር ከባድ የለም። እግዚአብሔር ለልበ ትሑታን ለቅኖች ቅርብ ነው። የተሰበረውን ልብ የተዋረደውን መንፈስ እግዚአብሔር አይንቅም። ትዕቢተኞችን እግዚአብሔር ይቃወማል። በተንኮልና በአመፃ የሚሄዱ ሰዎች በሌላ አይደለም። ሰው ጫካ ውስጥ በሲጋራና በጫት ቢጠፋ ብዙ አይገርምም። በጥቅስ የሚጠፉ ሰዎችን በምን ታተርፋላችሁ? አይቻልም። በጣም ከባድ ነው። በመድኃኒት የሞተን ሰው ምን ታደርጉታላችሁ? ግልጽ ነው። መድኃኒት ቋንቋ መድኃኒት ነው አይደል? ቋንቋ መድኃኒት ነው። እና በስርዓት እንዲውጠው ተደርጎ በስርዓት እንዲቀበለው ተደርጎ የተሰጠውን መድኃኒት ቅንነት ከጎደለው ተስፋ ከቆረጠ መርዝ ያደርገዋል አይደል? ሰዎች ለወር የተሰጣቸውን ባንዴ ቅመው ጉድ ሲሆኑ አይተን እናውቃለን። እና ሁሉን ነገር በጥንቃቄ ካልሆነ ከባድ ነው። መንፈሳዊውም ዓለም ውስጥ የእግዚአብሔር እውነት እግዚአብሔር በማክበርና በመፍራት ካልሆነ በሌላ አይደለም የሚጠፋው ሰው። የእግዚአብሔር በሆነው ነገር ራሱ ሰው ሊጠፋ ይችላል። መጽሐፍ ቅዱሳዊ በሆነው ነገር ራሱ ሰው ሊጠፋ ይችላል። በተጻፈበት መንፈስና ዓላማ መጠን ሰው ለመማርና ለመታረቅ ለመበጀት ለመታነጽ ራሱን ካላዘጋጀ እነዚህ ሰዎች መጽሐፍ የሚያውቁ ናቸው፣ ሩቅ አይደሉም። ግን ያሳዝናል። ማለት ብዙ ምስኪን ሰዎች ጌታ ጋር ተገናኝተው ሲያርፉ እነሱ ግን እነሱም የሚያርፉ አይደሉም፣ ሌላውንም የሚያሳርፉ አይደለም፣ የሚገቡም አይደሉም፣ ሌላውንም የሚያስገቡ አይደለም። እዚህ ጋር ታሪኳ የተመዘገበላት ሴት እዚህ ጋር ከተፈጸመው ነገር የተነሳ በዓላማ ለዚህ ጌታን ለመፈተን የተዘጋጀች ትመስላለች። በዓላማ ማለት ያዘጋጇት ሰው አሬንጅ የተደረገ ፈተና ነው የሚመስለው። ምክንያቱም ሙሴ ጽፏል፣ ልክ ነው። ዘሌዋውያን 20:10 ላይ ዘዳግም 22:22 ላይ ከማመንዘር ጋር ተያይዞ የተጻፈ ሕግ አለ። ይህን ጥቅስ ያውቃሉ። ይህንንም ነው እየጠቀሱ ያሉት። እና ግን ያም ቢሆን ሕጋቸው ከአመንዝራ ጋር ተያይዘው የተያዙ ማነው የተገኙ ሰዎች ሁለቱም ነው ዋጋ እንዲከፍሉ እንዲቀጡ የሚያዘው። ለምሳሌ ዘሌዋውያን ምዕራፍ 20 ቁጥር 10ን ስንመለከት ማናቸውም ሰው ከሌላ ሰው ሚስት ወይንም ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ፈጽመው ይገደሉ ይላል። ሲጀመር ያው ታውቃላችሁ አይደል፣ ዝሙት ማለት ያለ ጋብቻ የሚደረግ ሩካቤ ስጋ ነው ከጋብቻ ውጭ። ማመንዘር ማለት በጋብቻ ላይ የሚደረግ ውስልትና ነው፣ ከትዳር አጋር ውጪ የሚደረግ እርኩሰት ነው አመንዝራነት የሚባለው።
ሴትዮዋ የትኛውን አይነት ነው የሰራችው? ስታመነዝር አገኘን ነው እና ቋንቋው ስለዚህ በጋብቻ ላይ የተደረገ ወንጀል ይመስላል አመንዝራነት ስለሆነ ከዚህ የተነሳ እንግዲህ አመንዝራነት ሌላውን ወርውሮ መግደል አይደለም መስረቅም አይደለም አመንዝራነት ለሁለት የሚሰራ ቢያንስ ለሁለት የሚሰራ አጥያት ነው አይደል ቢያንስ ማለት ነው ቢያንስ ለሁለት የሚሰራ አጥያት ነው ሌላ ነገር ውስጥ አይገባ እና መጽሐፉ የሚለው ሁለቱም ይገደሉ ነው የሙሴ ህግ ነው ይሄ መቼም በዛ ዘመን ስላለ ነው እንጂ ሟች ብዙ ነበር አይደል በዚህ ዘመንም ቢሆን ዘመኑ የጸጋና የምህረት ሆኖ አለ እንጂ የሁሉ አጥር ዘላይ የሰው ሚስት አማጋጭ ሁሉ በህይወት አይኖርም ነበር በጣም አደጋ ነበር የሆነ ሆኖ ሁለቱም ይገደሉ ይላል ስለዚህ ሁለቱም አይደለም ወደ እዚህ ቦታ የመጡት ወደ ጌታ ወደ ኢየሱስ የመጡት እና ከዚህ የተነሳ ነው ምናልባት ሆም ብለው ጌታን ለማጥመድ ያዘጋጁት ሁኔታ ይመስላል የምላችሁ ግን ሌላው ደግሞ ሁኔታውን ይጠቀሙበት የሴቲቱን ያለችበትን ሁኔታ ይጠቀሙበት እንጂ ሴትዮዋን ደግሞ በሰው ፊት ያዋረዷት ስለሆነ ያቀለሏት ስለሆነ መቼም ለቅሌትና ለእንዲህ አይነት ውርደት ያው ባይሁድ ማህበረሰብ መካከል ይህን ድራማ ለመስራት ትመጣለች ብሎ ማሰብ ደግሞ ከባድ ነው ጌታ ኢየሱስ ክርስቶስ የወሰደውን እርምጃና ይሄን ምክንያት አድርጎ ያስተማረውን ትምህርት ስንመለከትም ሁኔታውን ጌታን ለመፈተን የተጠቀሙበት እንደሆነ እንጂ በትክክል በጉዳዩ ላይ መፍትሄ በመፈለግ ከጌታ አንዳች ነገር ለመቀበል የተደረገ ነገር እንዳልሆነም ግልጽ ነው። ስለዚህ ምናልባት ሴቲቱን ለዚህ አዘጋጅተዋል ማለት ይከብዳል። ወንድየውን ባለማምጣታቸው ይሄንን ልናስብ እንችላለን። ግን ጌታ ያደረገውና የሆነው ነገር ደግሞ ከዛ ማለፍ ብለን እንድናስብ ያደርጋል። ለማንኛውም ያው አንዳንዱ ኃጢአት የተገለጠ ነው ይላል ፍርድን ያመለክታል። አንዳንድ ሰው ምንም የማይሆንለት ሰው አለ። ስርቆትም የማይሆንለት የትኛውም አይነት ስርቆት ማለት የትኛውም አይነት ልክ ያልሆነ ነገር የማይሆንለት አለ። አንዳንዱ ደግሞ ምንም በቃ የማይነካው አለ አይደል በቃ በነውር ላይ ነውር በኃጢአት ላይ ኃጢአት በግፍ ላይ ግፍ እየጨመረ ረጅም ዘመን በምድር ላይ ይኖራል እና ያንዳንዱ ኃጢአት ፍርድን ያመለክታል ማለት አንዳንድ ሰው ባደረገው ነገር የሆነ ነገር የሆነበትና እግዚአብሔር ፈረደበት እግዚአብሔር ፈረደባት ይገርማል ያሰኛል እና ለአንዳንድ ሰዎች ድንጋጤና ለአንዳንድ ሰዎች ትምህርት ምክንያት ይሆናል። ያንዳንዱ ኃጢአት ግን እስከ መቃብር ይከተለዋል። አንዳንዱ ቅርር እንዳለ ማንም ሰው በነውሩ በኃጢአቱ በድካሙ በስንፍናው በችግሩ ሳይወቅሰው ሳይኮነን ባደረገው ነገር ሰው ሳይንቀው እንደተከበረ የጦረታ ጊዜው እንኳ የሰፈር ዳኛና የድር ዳኛ አድርጎት እንደተከበረ አንቱ ተብሎ ቅብርር እንዳለ ወደ ታች ሊወርድ ይችላል። በመሰረቱ ኃጢአት እንደው ይገለጥ ወደ ፍርድ ይምጣ ማለት በራስ ላይ መፍረድ ስለሚሆን ይህንን ማናችንም ደፍረን አንለውም እንጂ እንደው ተሰውሮ እስከ ሲኦል ይዞን ከሚወርድ ድካም ተገልጦ ሰው እንደው ግራ ተጋብቶ ወደ እግዚአብሔር ቢመጣ ይሻላል። ምን ማለት ይመስላችሁ? አንዳንድ ሰው በሄደበት ልክ ባልሆነው ነገር ተጨንቆ እንቅልፍ አጥቶ ሰላም አጥቶ ረፍት ፍለጋ ወዲያ ወዲህ ሲል ክርስቶስን ያገኝና ረፍ ይላል ያርፋል። አንዳንዱ ደግሞ ብዙ ግፍ ብዙ አመጽ አይኖርበታል ሊናው አይወቀስም እንደበደለም አይሰማው እንደውም ሊኩራራ ይችላል። እርኩሰትና በደሉ የእርድና ወይም የስልጣኔ ወይም ደግሞ በቃ ከሌላው የተሻለ ሰው መገለጫ እንደሆነ ያሰበ ቅብርር እንዳለ ሊያልፍ ይችላል። የትኛው ይሻላል? መቼም ሁለቱም የሚመረጡ አይደሉም። ግን ዝም ብለን ስናየው ይሄ እስከ መቃብር ድረስ እንደው ራሳችንን ሳናይ ይዞን ከሚወርደው አደገኛ ነገር ይልቅ ተገልጦ ሚያባንነን ቢያምም ወደ እግዚአብሔር የሚመልሰን ነገር ይሻላል። አይሻልም? ምክንያቱም ይሄኛው ያልፋል። ውርደትም ቢሆን ክብር ይሄኛው ያልፋል። እኛ በጣም የተጠነቀቅለት ክብራችንም አንድ ቀን ይናዳል። ምንም ትረጥር የለው ጻድቅ ፈራጅ የሆነው ጌታ ስለሚገለጥ አንዳንዴ በጣም ያፈርንበት የተሸማቀቅንበት ያዘንበትም ነገር ቢኖር ያልፋል። ምክንያቱም
የወደቁትን የሚያነሳው ጌታ እንደቀን በዝርቅ ስለሚገለጥ ሁለቱም እንደው የሚመረጡ ባይሆኑ ሁለቱን ስናነጻጽር ግን የተገለጠው ሳይሻል አይቀርም። አሁን በዚህ ታሪክ ውስጥ የምናስተውለው አንድ ነገር አለ። እንደው ዘዳግም ላይ ያለው እናንተ አንብቡት፣ ያው ነው መልእክቱ። ዘዳግም ምዕራፍ 22 ላይ ወደኋላ እንዳንመለስ ብዬ ነው። ምዕራፍ 22 ቁጥር 22 ላይ ማናቸውም ሰው ከሌላ ሰው ሚስት ጋር ተኝቶ ቢገኝ አመንዝራውና አመንዝራይቱ ሁለታቸውም ይሙቱ፣ እንዲሁም ክፉን ነገር ከእስራኤል ታስወግዳለህ ይላል። እንደው ከቻላችሁ ይህን ምዕራፍ በግላችሁ ዝም ብላችሁ አንብቡት። ዘሌዋውያን ምዕራፍ 20 እና ዘዳግም ምዕራፍ 22ን እንደው ሕግ ምን አይነት አስጨናቂ እንደነበረ ያሳያል። የሆነ ሆኖ ልመለስ ወደ ተነሳሁበት እና ያንዳንዱ ኃጢአት አሁንም እንደተደበቀ እስከ መቃብር ድረስ ሊሄድ ይችላል። የሆነ ሆኖ ሁለቱንም አይነት ሰዎች እዚህ ቦታ ላይ እናያለን። ወደ ጌታ ሴቲቱን ይዘዋት መጡ እና እነዚህ ሰዎች በኋላ ላይ በመልክ አትፍረዱ ይላቸዋል ጌታ። እንደው ዳኛ የሆነ እግዚአብሔር እንዳለ እንዲያስተውሉም ጭምር ሲመክራቸው እናያለን። እነዚህ ሰዎች ፍርደ ገምድሎች ናቸው። ተሰርቶም ከሆነ ኃጢአቱ ባልየውም ጭምር ወይም ይቅርታ አብሯት የወደቀውም ጭምር መምጣት ነበረበት። ያንን አላደረጉም። ስለዚህ ሴቲቱን ነው ይዘው እያጣደፉ ወደ ጌታ ይዘዋት የመጡት እና ባጭር ቃል ስታመነዝር ተገኝታለች። ሙሴ እንደዚህ ያሉት እንዲወገሩ በሕግ አዘዘናል እና እነዚህ የሙሴ ተከታዮች ነን የሚሉ ሰዎች ናቸው። ሙሴ ካዘዛቸው ሙሴ ለነሱ የሚበልጥ ነው አይደል? በምርጫቸው ውስጥ ይሄ ነው የሚታየው። ስለዚህ ኢየሱስ ክርስቶስን መጠየቅም አያስፈልጋቸው። በትክክል አግኝተዋት ከሆነ እንደ ሕጋቸውም ደግሞ ለማድረግ ሙሴን የተሻለ የሚሰሙ ከሆነ እነዚህ ሰዎች ይሄንን መጠየቅ አልነበረባቸው። ግን በጥያቄያቸው ውስጥ አሁንም ቁጥር 6 ላይ እንደተመዘገበው የሚከሱበትን እንዲያገኙ ሊፈትኑን ይህንን አሉ ነው የሚለው። በሁለቱም መንገድ ጌታ ኢየሱስ ክርስቶስን ለማጥመድ የተዘጋጁ ናቸው። አንደኛ እንደሚታወቀው ሮም ናት የምታስተዳድራቸው፣ የሮም ቅኝ ተገዥዎች ናቸው። ሮማውያን ደግሞ ያለ መንግስት እውቅና ማለትም የሚያስተዳድራቸው መንግስት ሳያውቅ የሞት ፍርድ በአይሁድ ማህበረሰብ እንዳይከናወን ድንጋጌ አለ፣ ህግ አለ፣ ድንጋጌ አለ። ጲላጦስ እንደ ህጋችሁ እንግዲህ አድርጉ ሲላቸው አይ እኛ እንዲህ ለማድረግ መብት የለንም ሲሉ እናያቸዋለን። ስለዚህ እንደ ሃይማኖታቸው ያው ያለ ፍርድ ሰው እንዳይቀጠቅጡ እነሱ ራሳቸው ይሄንን ውሳኔ እንዳያደርጉ የሮም መንግስት እነሱን አግዷቸው ስለነበረ አይ እኛ እንደ ህጋችን ይሄንን እንዳናደርግ አንችልም፣ ይሄን ማድረግ አንችልም አሉ። በሌላ ቋንቋ ምን ማለት ነው? ይኸውላችሁ ኢየሱስ ክርስቶስን በሁለት መንገድ ወጥመድ ውስጥ ከተውታል። አንደኛው የሙሴ ህግ እንዳለው ይደረግ ብሎ ቢወስን ሮም ናት ምድሪቱን የምታስተዳድረው፣ የሞት ፍርድ አስተላልፏልና ጌታ እንግዲህ እሱ ብሎን ነው ብለው ከመንግስት ጋር አላትመው ያልተፈቀደ ስራ እንዲሰራ ፈቅዷል። የመንግስትን ህግ ጭምር ነው የሚቃወመው የሚል ወጥመድ ነው እያዘጋጁ ያሉት። ስለዚህ ከፖለቲካው ጋር ለማያያዝ ነው የተፈለገው። ሁለተኛው ነገር ግን የሙሴን ህግ ደግሞ ቢተላለፍ አይ መሆን የለበትም ቢል ይኸው ሐሳዊ መሲህ ነው። ምክንያቱም በህግ የተቀመጠውን በሙሴ በአባቶቻችን የተቀመጠውን ህግ ተላልፈዋል ማለት ነው የፈለጉት። ለማንኛውም ባለፈው እንዳልነው በሁለቱም መንገድ ኢየሱስ ክርስቶስ ምን ውስጥ ነው ያለው? ያው ወጥመድ ውስጥ ነው ያለው። ለመያዝ የተመቻቸ ወጥመድ ውስጥ መረብ ውስጥ እንደገባ ነው የሚታሰበው። ስለዚህ ይህንን ለማድረግ ይህንን አሉ። ጌታችን ኢየሱስ ክርስቶስ ምንድን ነው ያደረገው? ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል እና እነሱ ይለፈልፋሉ። ከላይ መላልሰው ጠየቁት ይላል እና ምን ትላለህ አንተ? ሙሴ እንደዚህ ብሏል፣ ምንድን ነው የምትለው እያሉ ነው ከላይ መላልሰው ይጠይቃል። እና ጌታ እነሱን ትቶ ጣት በጣቱ መሬት ላይ ይጽፋል እና ደጋግመውና መላልሰው ሲጠይቁት ጌታችን ኢየሱስ ክርስቶስ ቀና አለና
ከናንተ መካከር ኃጢያት የሌለበት አው ምን ያድርግ? አው ይወርወር ድንጋይ ይወርወር ኃጢያት የሌለበት ይሄንን ያድርግ። የመጀመሪያው ድንጋይ ይጣል። ይሄንን ያድርግ ከናንተ መካከል አለ። እና ጌታ ኢየሱስ ክርስቶስ እንደገና ጉምሶ በመሬት ላይ አው እየጻፈ ነው። ይሄንን ብሎ ጌታችን ኢየሱስ ክርስቶስ ቀና ሲል ከሴቲቱ በቀር ማንም አልነበረም እና ጌታ ብቻውን ቀረ ይላል መጽሐፍ። ኢየሱስ ብቻውን ቀረ። በመሰረቱ ኃጢያት የሌለበት ነው አይደለም የሚለው ይውገር ነው አይደለም የሚለው እና ኃጢያት የሌለበት እዛ ሁኔታ ውስጥ ኢየሱስ ክርስቶስ ብቻ ነው እና ወንጌላዊው ኢየሱስ ብቻውን ቀረ ይላል እሷ ኃጢያተኛ ስለሆነች እና ኢየሱስና ሴቲቱ አብረው ቀሩ አይደለም የሚለው እሱ ብቻውን ቀረ ይላል። እሱ ብቻውን ቀረ። አሁን ኃጢያት የሌለበት ቦታው ላይ ብቻውን እና ሴቲቱ በመካከል ቆማለች። ጌታ ኢየሱስ ክርስቶስ ምድር ላይ አጎንብሶ የጻፈውን ጽሑፍ በተመለከተ ምንም የተጻፈ ነገር ስለሌለ ምንም አይደለም። አንዳንድ ሰዎች ያው ገምተው ብዙ ነገር ብለዋል። እነሱ ያሉትንም አይደለም ወንጀል አልሰራ። ግን እኔ ይሄንን ባነበብኩ ቁጥር ምን ይሰማኛል? እሱ አፈር ላይ ነው አለ እየጻፈ ያለው መሬት ላይ መሬት ላይ ይሄ ያልተቦካው አፈር ላይ ነው እየጻፈ ያለው። ደግሞ እዛ ጋር የቆሙ አሉ፣ የቆሙ አፈሮች አሉ። እዛ ሰው ከምድር አፈር አለ የተበጀው። አዎ ጌታ እኮ አምላክ ነው ታውቃላችሁ አይደል? ፈጣሪ ነው ታውቃላችሁ አይደል? በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳችስ እንኳ ያለ እርሱ የሆነ የለም። ስለዚህ ይሄ አሁን በፊታቸው እንዳቅማቸው የተጠበቡ የተማሩ በሚመስሉ ሰዎች እየተፈተነ ያለው ሁሉን የፈጠረ ጌታ ነው። አለማወቃቸው ያሳዝነኛል። በቃ ጠይቀው ሞተዋል፣ ተራቀው በእነሱ ቤት የተማሩ ናቸው፣ በእነሱ ቤት ነገር አዋቂዎች ናቸው፣ የቤተ ክህነት ሰዎች ናቸው፣ እነዚህ የካህናት ወገን ናቸው። ያውቃሉ፣ ነገር ያውቃሉ። ማጥመድ እንዴት እንደሚቻል፣ አማርኛ መፍለጥ ወይም ቋንቋ መፍለጥ እንዴት እንደሚቻል፣ ሰውን የሚያስጠምድ የሚያስከስስ ነገር ምን እንደሆነ በደንብ ያውቃል። ሰውን ከክስ የሚያድነው ምን እንደሆነ ግን አልገባቸው። የሚገርመው ነገር በእውነት በእውነት ከነርሱ ይልቅ እርሷ በብዙ እጥፍ ትሻላለች። የሆነው ነገር የሚያሳየን እነዚህም ሰዎች ኃጢአተኛ መሆናቸው ነው። እንዲህ አይነት ኃጢአት ብሎ የኃጢአትን አይነት በተመለከተ ስላልዘረዘረ የትኛውን ኃጢአት የትኛውን አይነት በደል እንደሰሩ የተቀመጠ ነገር የለም። ግን በጥቅሉ ከእናንተ መካከል ኃጢአት የሌለበት እርሱ አስቀድሞ ይወርወር፣ አስቀድሞ ይውገር ነው ያለው። ስለዚህ በጥቅሉ እሱ መሬት ላይ ሲጽፍ የራሳቸውን ማንነት እንዲያዩ አድርጓቸዋል። በቃሉ በግልጽ የሚነግረን ሕሊናቸው ወቀሳቸው ነው የሚለው። ስለዚህ አእምሯቸው ላይ እንደ ሰሌዳ ጌታ መሬት ላይ አይደለም እየጻፈ ያለው፣ እነሱ ግንባር ላይ ነው እየጻፈ ያለው፣ እነሱ ሕሊና ላይ ነው እየጻፈ ያለው። ስለዚህ እነዚህ ሰዎች እርሱ ቀና እስኪል ድረስ እርስ በርሳቸው እየተያዩ ያን አካባቢ ለቀው ጥርግ ብለው ጠፍተዋል። እና ጌታ ካጎነበሰበት ቀና ሲል ኃጢአት የሌለበት አልነበረማ ከእሱ በቀር፣ ጻድቅ አልነበረም ከእሱ በቀር። በጣም የሚገርመው መፍረድ የሚችለው ንጹሕ ንጹሐ ባህሪ የሆነው ቅዱሱ ሳይፈርድ የቆሸሹቱ ያደፉቱ ዳኛ ሆኖ መቅረባቸው፣ ደፍረው ድንጋይ ማንሳታቸው፣ ደፍረው መቸኮላቸው በጣም ይገርመኛል። በሰዎች ማለት ይሆን ሁልጊዜ ሰው ራሱ በሚጠመድበት ሌላውን ያጠምዳል፣ ሌላውንም በሚያጠምድበት ራሱ ይጠመዳል። በሌላው ወይም በባልንጀራ ውስጥ ጉድፍ አለ፣ ችግር አለ የምትል አንተ፣ በአንተ ውስጥ ያለውን ምሰሶ የማታይ አንተ ማነህ ነው የሚለው አይደል? ማቴዎስ 7 ላይ በሌላው ላይ ያለውን ጉድፍ አጥረተህ እንድታይ
አይንህ ላይ ያለው ምሰሶ አስቀድመህ አውጣ ወይም አስወግድ፣ ከዚያ በኋላ አጥርተህ ማየት ትችላለህ ነው የሚለው። ማቴዎስ ምዕራፍ 7 የመጀመሪያው አንቀጽ ላይ እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና ካለ በኋላ በምትሰፍሩበት መስፈሪያ ይሰፈርባችኋል። በወንድምህም አይን ያለውን ጉድፍ ስለምን ታያለህ? በአይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይንም ወንድምህን ከአይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆ በአይንህ ምሰሶ አለ፣ አንተ ግብዝ፣ አስቀድመህ ከአይንህ ምሰሶውን አውጣ፣ ከዚያ በኋላ ከወንድምህ አይን ጉድፍን ታወጣ ዘንድ አጥርተህ ታያለህ። ንጽጽሩ ጉድፍና ምሰሶ ነው። ጉድፍና ምሰሶ ነው። ጉድፍ ምንድን ነው ታውቃላችሁ? እስቲ ጉድፍ የሚያውቅ ቆሻሻ ነው? አዎ ቆሻሻ ነው። ለነገሩ ንጹህ ሊሆን አይችልም። ጉድፍና እድፍ ይለያያል ታውቃላችሁ አይደል? እድፍ አላልኩም፣ ጉድፍ ነው። እድፍ ያው ቆሻሻ ነው። ልክ ነው። ጉድፍ ሲባል አይታችሁ አታውቅም? ጉድፍ አይን ውስጥ ገብቶ የሚያውቅ ሰው የለም። መንገድ ላይ ድንገት ቆማችሁ አታውቁም? ከትንኝ በጣም የምታንስ ነገር በትግል አይን ውስጥ እንዲህ አይነት ተከፍቶ እዚህ ጥግ ላይ ተወሽቃ ገጥሟቸው አያውቅም? አይን ውስጥ ገብቶበት የማያውቅ ሰው ካለ በጣም ሊገርመኝ ይችላል። መንገድ ላይ ቆማችሁ አታውቁም? ድንገት እና በጣም ትንሽ እንደው እዚህ ውስጥ ተጠቅላ ስትገባ ቁንጫ ምታህል ነገር ታዝባችሁ ከሆነ አውጥታችሁ አታውቁም? እሺ እናንተ ውስጥ አይገባ የገባበት አውጥታችሁ አታውቁም አይደል? እፍ ብላችሁ ታግላችሁ በቃ ቁንጫ የምታህል ነገር እዚህ ውስጥ ተጠቅላ ተወሽቃ ግን እንደ ትልቅ በቃ ቋጥኝ ትረብሻለች። ስለዚህ አንድ ሰው ድንገት አፍጦ እየሄደ ብን ብላ ከገባችበት ድንገት ነው መንገድ ላይ የሚቆመው። ከዛ በኋላ አውጡልኝ ማለት ነው የሚጀምረው። ጉድፍ ያች ናት። በጣም ትንሽዬ ግን እየበረረች አይን ውስጥ የምትገባ እንደ ትንኝ ያልሆነች ማለት በጣም ትንሽዬ የምትሆን በራሪ ነገር ናት። ጉድፍ እሷ ናት። እና እሷ በሰው አይን ውስጥ ስትገባ የሚሆነውን ነገር ማንም ሰው ሊገምት ይችላል። ግን የሚገርመው ነገር ከሌላው ጉድፍ ለማውጣት ኡፍ ባዩ እሱ አይኑ ውስጥ ምሰሶ ተጋድሟል ነው። ምሰሶ ማለት ምን ማለት ነው? ቤትን የሚሸከም ጎጆ ቤትን፣ በተለይ ምሰሶ ጎጆ ቤቶች ውስጥ ነው የሚገባው። በእርግጥ ትልልቅ ህንፃዎችም ያው ቋሚዎች አሏቸው። እነዚ አምድ የምንላቸው ምሰሶች ማለት ነው። በትልቁ ህንፃውን የሚሸከመው ወፈፍራ ምሰሶ ያንንም ያህል ነገር አይንህ ላይ ተገትሮ አንተ የሰው አይን ውስጥ ያለ ኡፍ ስትል እንደማለት ነው። በሌላ ቋንቋ እዚሁ ማቴዎስ ላይ ማቴዎስ 23 ላይ ነው ጌታ ማቴዎስ 23 ቁጥር 23 ላይ እናንት ግብዞች አለ ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙን አስራትን ስለምታወጡ ፍርድንና ምህረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበራል። አስራት በኩራት ያወጣሉ እና የቅመም ዘሮች ናቸው እዚህ ጋር የተጠቀሱት ከእንስላል ከከሙን አስራት ታወጣላችሁ። ጥሩ አስራት ማውጣታችሁ ክፋት የለውም። ግን ይህንን የምታደርጉ እናንተ በሕግ የተጠቀሰው ዋና ዋናውን ነገር ትጥሳላችሁ ነው የሚለው። እንደውም አንዳንድ ጊዜ ታውቃላችሁ እንኳን ድሮ ብሉይ ኪዳን ዘመን ብሉይ ኪዳን ይቅርና በጣም ይሄ ጠንቋይ ቤት ደብተራ ጋር ምናምን ወዲያ ወዲህ የሚሉ ሰዎች ታውቃላችሁ፣ አምልኮ ስፍራ ላይ የሚቀድማቸው ይሄ ብዙ ጊዜ እነሱ ናቸው። አንዳንድ ቦታ እንደውም እንስሳ ሁሉ እየጎተቱ ይመጣሉ፣ በደንብ በዓል ላይ በተለይ ኮራ ብለው። ምክንያቱም ማህበረሰቡ በዛ ታሪክ ስለሚያውቃቸው ያንን ለማለቅለቅ የሚሄዱበት መንገድ ይመስለኛል። እኔ ያደግኩበት ቤተክርስቲያን አጥር አጠገብ እንደው በጣም የታወቁ ቤታቸው ገብቼ ስለማውቅ በጣም የተከበረ ዶሮ ያላቸው አንድ በቃ ይህን ያህል ጥፍር ያለው ዶሮ አለ። እሳቸው ቡና አፍልተው መጀመሪያ እሱን ከተንከባከቡ በኋላ ነው ቡና እንኳ አቦል የሚጠጡት እና የሰፈር ሰው ጠቅላላ ይሄ
ማሳቀል ምናምን የሚባል ነገር ታውቃላችሁ? በዛ አለው ተገዳድለው ተገዳድለው ክንዲት ከዘመድ ጋር ተጣምደው ይኖሩ ናቸው። እና በጣም የተከበረ ማይታረድ ያረጀ ዶሮ እዛ ቤት አለ። ይገርማል። ደግሞ እዛ ቤተ ክርስቲያን ሲመጡና ስነ ስርዓት ሲያስገቡ ገና በቃ ሰው ረጅም ናቸው፣ በተፈጥሯቸው ረጅም እና በቃ ግዙፍ ሰው ናቸው። ሲያማትቡ ራሱ ሰው እንደያቸው ደግሞ ቅኔ ማህሌቱ ጋር ይቆማሉ እንደዚህ ጠጋግለው። እውነቴ ነው ብላችሁ ቅኔ ማህሌቱ ጋር እና ቆራቢዎቹ ምናምን በቃ ስነ ስርዓት አይደል? አሲ አፍሽን ሸፊ ሸፊ መቋሚያ ለማድረግ ይቃጣቸዋል። ቆራቢዎቹ ስነ ስርዓት ለማስያዝ ጥረት ያደርጋሉ። ይገርመኛል። እንዴት በቃ እንደ ይሄ ወግ አይደለም፣ ይሄ ክብር አይደለም፣ እናንተ ትቀሰፋላችሁ ይላል። በጣም ይገርመኛል። እና አንዳንዱ ሰው እዚህ ህሊናው ላይ መንጫጫበትን ይህ ውስጡ ያለውን ወቀሳና የተለያየ ነገር የማህበረሰቡን እይታ የሚጋርድበት የሆነ ነገር አለ። በዋናው ነገር ገደል ነው፣ በትንንሽ ነገር ግን ስርዓት አራቂ ነው፣ አስተካካይ የሆነ ወገኖቼ፣ ሌሎቹን ለመንቀፍ አይደለም። በእኛም ህይወት ውስጥ እንዲህ አይነት ድካምና ስንፍና እንዳይኖር መጠንቀቅ ያስፈልጋል። ብዙ መንፈሳዊ ነገር ውስጥ በጣም ደፋር ሆኖ ብዙ ነገር የሚፈተፍት ብዙ ሰው ብዙ አይነት አዘቅት ውስጥ አለ። እርሱን ሊገድለው የሚችል ሊያጠፋው የሚችል ወደ ሲኦል ሊጨምረው የሚችል አዘቅት ውስጥ ሆኖ በትንንሽ ነገር የሌላውን ሰው ችግር አጉልቶ የሚያይ ማንነት አለ። ይሄ በጣም አደገኛ ነገር ነው። እናንተ ታደርጋላችሁ፣ ከከሙን፣ ከእንስላል፣ ከአዝሙድ፣ እነዚህ ሁሉ በቃ በዚህ በምግብ ማጣፈት ሂደት ውስጥ የሚታወቁ ነገሮች ናቸው። ከነዚህ አስራትን ታወጣላችሁ። ይኸውላችሁ ፍርድን፣ ምህረትን፣ ታማኝነትን በህግ ያለውን ዋና ነገር ግን ጥሳችኋል ይላል። አያችሁ፣ ዳኝነትን የሚያህል ነገር ሰው ጥሶ በጉቦና በአመፃ ኪሱን አደልቦ የአምልኮ ስፍራ መጥቶ ወንበር ቢገዛ ለአገልግሎት የሆነ ነገር ቢያደርግ ቤተ ክርስቲያንን ቢረዳ አገልግሎቱ በሱ ገንዘብ እንደው ተሽቆጥቁጦ ቢታይ ምን ያደርጋል? ወገኖች፣ ምን ያደርጋል? መርገም ካልሆነ በቀር እኔ ይመስለኛል እንደውም የማያስማማንና በፍቅር የማያኖረን የብዙ ምስኪን ሰዎች ደም ያለበት ነው የበዛበት ነገር ስለምንለቃቀም ይመስለኛል። ፍርደ ገምድሎች ናቸው፣ ደግሞ ምህረት አያውቁም፣ ጨካኞች ናቸው። ታማኝነት የሚባል ነገር የላቸውም። በህግ ዋና የሆኑ ነገሮችን ይጥሳሉ፣ ግን ስነ ስርዓትና ትንንሽ ነገሮች ላይ ወገባቸውን ታጥቀው ይታገላሉ። እነዚህን ሰዎች በተመለከተ ምንድን ነው የሚለው ጌታ? ወዮላችሁ፣ ሌላውን ሳትተው ይህንን ልታደርጉ ይገባችሁ ነበር። አያችሁ፣ ንግግሩ ወዮታ ነው፣ ፍርድ ነው ይሄ። ወዮላችኋል። ጥሩ ነው፣ ከከሙንም ይሁን ከአዝሙድም ይሁን የምታቀርቡት መባ የምታቀርቡት ነገር በራሱ ምንም ችግር የለው። እሱን እያደረጋችሁ ዋናውን ልትፈጽሙ ይገባ ነበር አለ። ቀጠለና እናንተ እውሮች ይሻል፣ እውር መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ አላቸው። ምን ማለት እንደሆነ ይገባችኋል። ትንኝ የምታክለውን ነገር ታጠራላችሁ፣ ትላላችሁ። ትንሿን ነገር ለመጥፋት ትታገላላችሁ፣ ግመል ግን ትውጣላችሁ። እስቲ ግመልና ትንኝን እስቲ አነጻጽሩ። እንኳን ግመል እና ትንኝ፣ ይሄ ወፍራሙ ልጅ እንኳ ከግመል ጋር ይነጻጸራል። ግመል ከመኪናህን ጋር እኮ አታነጻጽረው፣ ትልቅ እኮ ነው። እና በጣም ትልልቁን ነገር ትውጣላችሁ፣ በጣም ትንንሹ ነገር ትላላችሁ፣ ትጸየፋላችሁ። እናንተ ግብዞች፣ ጻፎችና ፈሪሳውያን ዋናውን ነገር የምትተላለፉ ተራውን ነገር የምትውጡ ናችሁ ሲላቸው እናያለን። ስለዚህ እነዚህን ሰዎች በተመለከተ ወዮላችሁ ሲላቸው እናያለን። ፍርድ ነው ወዮታ። ወደ ተነሳሁበት ስመለስ ወገኖቼ፣ እነዚህ ሰዎች ኃጢአተኞች ናቸው። የኢየሱስ ክርስቶስ ሥራ መሬት ላይ እንዲህ አድርጎ የጻፈው ጽሑፍ እነማን መሆናቸውን ገልጧል። ለራሳቸው ህሊና የተሰወረው ነገር ተገልጦ ፊቱ መቆም አቅቷቸዋል፣ ሸሽተዋል ከዛ ስፍራ። እነዚህ ሰዎች ከሳሽ ሆነው ፈራጅ ሆነው ስለመጡ
የጌታ ምህረትና ይቅርታ ካገኛት ከዚህ ሴት ይልቅ በጣም የሚያሳዝኑ ሰዎች ናቸው። ጌታ ኢየሱስ ክርስቶስ መሬት ላይ ከጻፈ በኋላ ቀና አለና እስቲ ከእናንተ መካከል ወንድ የሆነ አይደለም ያለ፣ ጀግና የሆነ ድንጋይ መወርወር የሚችል አይደለም ያለ፣ እስቲ ከእናንተ መካከል ኃጢአት የለብኝም የሚል ካለ፣ ጻድቅ ካለ፣ ቅዱስ ካለ፣ ነውር የሌለበት ካለ፣ መበየን የሚችል ካለ፣ መፍረድ የሚችል ካለ፣ እስኪ የመጀመሪያው ድንጋይ ወርወር፣ እስኪ ይህንን ያደርጋል። ሁሉም ሹልክ ብለው ትተዋቸው ልማሉ። እዛ ቦታ ጌታ ብቻውን ጻድቅ ሆኖ ቀረ። እሷም ኃጢአተኛ ናት። አሁን ፈውስ እንደሚያስፈልጋት የተረጋገጠ አገር አቀፍ ልበላት፣ መንደር አቀፍ ልበላት፣ የታወቀ ችግር ያለባት ይቺ ሴት በእነዚህ ሰዎች ተንጠልጥላ መታ ፊት ለፊቱ ካሁን አሁን ብላ የሚወርድባትን ድንጋይ እየጠበቀች አጎንብሳለች። የተሰወረ ኃጢአት ያለባቸው ደግሞ የተሰወረ ኃጢአት እንዳለባቸው የማያውቁ ሰው እኮ ኃጢአተኛ መሆኑ ብቻ አይደለም የሚገርመው፣ ኃጢአተኛ መሆኑን አለማወቁ ደግሞ የበለጠ የሚገርመው። ኃጢአተኛ መሆኑን እያወቀ ደግሞ ኃጢአተኛ አይደለሁም ብሎ የሚሟገተው ደግሞ የበለጠ የሚገርም ነው። እዚሁ ምዕራፍ ላይ እንደርስበታለን። ልጁ አርነት ቢያወጣችሁ አርነት ትወጣላችሁ፣ እውነትን ብታውቁ አርነት ትወጣላችሁ እያለ ጌታ ሲናገር ከቁጥር 35 ጀምሮ ያለውን ማየት ትችላላችሁ። እኛ በባርነት ተይዘን አናውቅም፣ የአብርሃም ልጆች ነን፣ የምን አርነት ነው ይሉ ነበር። ሌላው ቀርቶ በጊዜው እንኳን በሮማውያን ቅኝ ግዛት ስር ናቸው ያሉት። አርነት ያስፈልጋቸዋል፣ ሁለንተናዊ አርነት። በስጋ ቢታይ ሮም ናት የምታስተዳድራቸው፣ በሃይማኖት ቢታይ ከህግ እርግማን በታች ናቸው። በግል በደልና ኃጢአት ቢታይ በእግዚአብሔር ፊት መቆም የሚችሉበት አቅም የላቸው። በዚህ ሁሉ ነገር በደለኞችና እስረኞች ናቸው። ግን ኃጢአተኛ በደለኛና እስረኛ መሆናቸው አያውቁም። ኃጢአተኛ መሆናቸውን የሚያውቁ በር አንኳኩተው ያለበት ገብተው ያልተጋበዙበት ግብዣ ስፍራ ጭምር ተገኝተው እግሩ ላይ እንባቸውን ጠብ አድርገው ምሕረትና ይቅርታ ሲያገኙ ግን ካባ በከደነው ኃጢአት እርኩሰት በተደበቀ እርኩሰት የታሰሩቱ ግን የጌታ ጠላት ሆነው ሲቀጥሉ እናያለን። አሁንም እነሱ ወገኖቼ፣ ማን ነው የእግዚአብሔር ምሕረት እንደሚያስፈልገው የሚያምን? ማን ነው ኃጢአተኛ ነኝና የእግዚአብሔር ምሕረት ያስፈልገኛል የሚል? ማን ነው እግዚአብሔር እንደሚያስፈልገው የክርስቶስ ደም እንደሚያስፈልገው የሚያምን? እርግጠኛ ነኝ እዚህ የሰበሰበን እሱ ይመስለኛል አይደል? አይመስላችሁም? ሌላ ዓላማ አለ ነው? እርግጠኞች ናችሁ? አዎ፣ እንዲህ ያከማቸን እሱ ነው። አንዳንዶች ሃይማኖት መለወጥ የፈለግን ይመስላችኋል። አንዳንዶች የአምልኮ ስታይል ለውጥም ይመስላችኋል። አንዳንዶች በቃ ከሆነ ህግ ጥላ ነፃ ለመሆንና እንዲህ ለመሆንም የወሰን ይመስላችኋል። ኢየሱስ ክርስቶስ እግር ስር የጣለን በደላችን ነው፣ ኃጢአታችን ነው። እግዚአብሔር ይመስገን፣ እርሱም ደግሞ አሳርፎናል።